ሽናት በእግ ያስቀጣል አጣርተ ደግፎ የሚሸና ውሻ ብቻ ነው ሌላም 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 በተለያዩ መንገዶች ዳር በሚገኙ አጥሮች ትስር ተጽፎ የምናያቸው ማስጠንቀቂያዎች ናቸው። የነዚህ ጽሁፎች መግባት ምክንያት አልባ አይደለም። በተለያዩ አውራ ጎዳናዎች ላይ ሰዎች ሽንት የመሽናት ልምዳቸው ምን ያህል አስነዋሪ ተግባር መሆኑን የሚያሳይ ነው። ጠጥተው የሚሆን ሳይጠጡ በመንደሮች እንዲህ ባሉ አውራ ጎዳናዎች በመኪናና በባቡር ድልድይ ስር በርካቶች ይሸናሉ። ብዙዎች በእንዝላልነትና ተገቢ ቦታ እስኪደርሱ ባለመታገሳቸው የሚሸኑት ሽንት ጠንቆኖ ራሳቸውንና ወገናቸውን በሽታ ላይ ይጥላል። አሁን በምገኝበት በደጃችቤ አካባቢው ዙሪያውን በተሸናው ሽንት ምክንያት አካባቢው መጥፎ ጠረንን ይዟል። በዚህ ሰዎች እንዳያልፉም ጭምር ይከለከላል። ታዲያ የሽንት ጠረን ደግሞ ከተለመዱ የቆሻሻ አይነቶች አደገኝነቱ የከፋ ነው። ይህንን ለመቀነስ ታዲያ የወጡ ህጎች ቢኖሩም ላለመፈጸማቸው እንዲህ አይነት ድርጊቶች መስፋታቸው ራሱ ይናገራል። ህብረተሰቡም እምብዛም ጥረት ሲያደርግ አይስተዋልም። ነገር ግን በተለያዩ አካባቢዎች ላይ ጊዜያዊ መጸዳጃ ቤቶች አለመኖራቸው ራሱ የራሱ አስተዋጽኦ አለው። ነገር ግን በግድ የለሽነት ስለሚፈጸሙት ስናወራ የሰውኛ አእምሮ ህግ እንዴት ሰዎችን ከድርጊቱ እንዲቆጠቡ አላደረጋቸውም? እንዲሁም ደግሞ በአደባባይ ላይ መብላት አስነዋሪ የሆነበት ማህበረሰብ በዛው ልክ ለምን መጸዳዳትን ነውሩ አላደረገም ይሆን? እነዚህ ሰብአዊ ክብርን የያዙ ምላሽ የሚሹ ጥያቄዎች ናቸው። ምክንያቱም ሰውን ያህል ክቡር እንስሳ ከሆነችው ድመት ሀፍረትን ሸፍኖ መጸዳዳትን ይማር እስከመባል ደርሷልና።